ኦኬ ውድ የዩቲዩብ ቤተሰቦቼ ዛሬ ቴንስ እንመለከታለን። ቴንስ ታይፕ ኦፍ ቴንስ የሚለውንም አጠር አድርገን እንመለከታለን። ቴንስ ማለት ምን ማለት ነው የሚለውና ታይፖቹን ትንሽ እንመለከታለን። ጀነራል የሆነ ነገር ነው የምንመለከተው ምክንያቱም ቴንሶችን በጣም ብዙ ስለሆኑ በአንድ ክላስ ለመማር መሞከር ስህተት ነው። ግን ከጀነራል ከሆነው ቴንስ ምንድነው? ጀነራሊስ ምን ያህል ቴንሶች አሉ? እያንዳንዳቸው ስር ደግሞ ታይፖች እንዳሉ ተናግረን ሶስት ጀነራል ታይፕ ኦፍ ቴንስን ተምረን እንጨርሳለን ማለት ነው። በተቻለ መጠን በጣም ግልጽ ለማድረግ ሞክሬያለሁ፣ ጥረት አድርጌያለሁ። ግልጽ ይሆናል ብዬም ደግሞ አምናለሁ። ታይፕ ኦፍ ቴንስ ምንድነው? ታይፕ ኦፍ ቴንሶችስ ጀነራሊ ምንድናቸው የሚለውን እንመለከታለን። መጀመሪያ እዚህ ጋር በጣም ማወቅ ያለብን ስለ ቴንስ እናወራ when we talk about tense we are talking about the verbs or the verb or the verbs in the sentence ይላል። ስለ ቴንስ ወይም ደግሞ ስለ የአረፍተ ነገር ቴንስ እናወራ አረፍተ ነገር ውስጥ ያሉትን ቨርቦች ነው እንጂ ሌሎችን አይደለም። ቨርቦች ብቻ ናቸው ታይሙን የሚናገሩት። አድጀክቲቭ ወይም አድቨርቡ ወይም ቨርቡ ወይም ናውኑ ስለ አክሽኑ ወይም ደግሞ ስለ ታይሙ አይነግረንም። የአክሽኑን ታይም የሚነግሩን ቨርቦች ብቻ ናቸው። ስለዚህ what is the tense of this sentence ከተባለ ቨርቡን ብቻ መፈለግ፣ ከዛ ቨርቡ የትኛው ቴንስ እንደሆነ ስንት ቨርቦች አሉ እዚህ አረፍተ ነገር ውስጥ የሚለውን መጀመሪያ መስራት፣ ከዛ በኋላ ቨርቦቹ በየትኛው ቴንስ ነው ያሉት የሚለውን አይደንቲፋይ ማድረግ መቻል ብቻ ነው የሚጠበቅብን። ስለዚህ when we talk about tense we are talking about the verb or verbs in the sentence. Okay, in the sentence you can have one verb or more than one. አንድ በላይ ቨርብም ሊኖረን ስለሚችል አረፍተ ነገር ውስጥ ስላለው ቨርብ ነው ማለት ነው እያወራን ያለ ነው። ቴንስ ሚንስ ታይም ይላል። በቀላሉ መያዝ ያለባችሁ ቴንስ ማለት ጊዜ ማለት ነው። ቴንስ ማለት ታይም ነው ትርጉሙ። ታይሙን ደግሞ ኢንዲኬት የሚያደርጉት verbs indicate time of action, they indicate ድርጊታ የሚገልጡትን ቨርቦች ናቸው። እንደገና በተጨማሪ ድርጊቱ የተደረገበትን የተከሰተ ወይም የተፈጸመበትን ጊዜ በተጨማሪ የሚያመለክቱ ቨርቦች ናቸው ማለት ነው። ስለዚህ verbs are indicators of the time in the action of the action, the time of the action. okay, የድርጊቱን ጊዜም በተጨማሪነት ድርጊቱ ምን እንደሆነ ከነሱ እንማራለን። እንደገና በምን ጊዜ ሆነ የሚለውንም ከነሱ እንማራለን ማለት ነው። basically there are three tenses ይላል። basically መሰረታዊነት በመሰረቱ ሶስት መሰረታዊ ቴንሶች አሉ ማለት ነው። ሶስት መሰረታዊ ቴንሶች አሉ። እነዚህ መሰረታዊ ቴንሶች ማን ናቸው ካለን ፓስት ቴንስ አለ፣ ፕሬዘንት ቴንስ አለ፣ ፊውቸር ቴንስ አለ። ፓስት ቴንስ ያለፈ ጊዜን፣ ፕሬዘንት አሁን እንደማለት ነው፣ ፊውቸር ደግሞ ወደፊት የሚሆኑ ድርጊቶች ለመግለጽ የምንጠቀምባቸው ናቸው። ስለዚህ በሶስት ከፍለን ማየት እንችላለን። ፕሬዘንት ቴንስ፣ ፓስት ቴንስ እና ፊውቸር ቴንስ። ስለዚህ ጀነራሊ ሶስት ናቸው። ነገር ግን እነዚህ ስር ብዙ በእነዚህ ስር የሚከፈሉ አሉ። ኦኬ፣ እያንዳንዱ ስር ብዙ አይነት ቴንሶች ሊኖሩ ይችላል። ነገር ግን ጀነራሊ በሶስት ልንከፍላቸው እንችላለን። ፕሬዘንት ቴንስ፣ አሁን ፕሬዘንት ቴንስ ስር ፕሬዘንት ፐርፌክት፣ ፕሬዘንት ኮንቲኒየስ ምናምን የሚባሉ አሉ እና ነገር ግን ፕሬዘንት ስቲል ፕሬዘንት ስር ነው የሚካተቱት። ሁለተኛ ፓስት ቴንስ ናቸው። ፓስት ቴንስ የሚባለው ደግሞ እዛው ስር ፓስት ፐርፌክት ሊሆን ይችላል፣ ፓስት ኮንቲኒየስ ቴንስ ሊሆን ይችላል። እነዚህ አሉ። ሶስተኛው ፊቸር ቴንስ ነው። ፊቸር ቴንስ ስርም ፊቸር ኮንቲኒየስ፣ ፊቸር ፐርፌክት ምናምን የሚባሉ ሊኖሩ ይችላሉ። ስለዚህ በአጠቃላይ ግን ጀነራሊ ሶስቱ ስር ነው የሚከፋፈሉት ማለት ነው የሚካተቱት።
ኦኬ ስለዚህ እስቲ እነሱን በምሳሌ ትንሽ ደግሞ አድርገን እንመልከት። የመጀመሪያው present tense ነው። present tense is a tense that express factual or habitual action or things ይላል። factual or habitual እሷን ነገር እንዳትረሱ። factual ማለት እውነታ ማለት ነው። habitual ማለት ደግሞ ልማድ የለመደብን ነገር ማለት ነው። ኦኬ factual ያው ፋክት ነው ከሚለው ነው የመጣው። እውነት የሆነ ሁሉም ሰው እንደ እውነት የሚያስበው ነገር ከሆነ በpresent tense መጥቀስ እንችላለን። example water boils at 100 degree Celsius ይሄ ፋክት ነው። ኦኬ ማንንም ይቀበለዋል ማለት ነው። ስለዚህ ይሄ በpresent tense ነው የተጻፈው። ይሄንን ለማወቅ ደግሞ ቨርቡን እንፈልጋለን። እዚህ አረፍተ ነገር ውስጥ ቨርቡ boils የሚለው ነው። ኦኬ boils ደግሞ በpresent tense ነው ያለው። ስለዚህ እሱን ቃል ተጠቅመን ፋክቹዋል የሆነ ነገርን ገለጽን ማለት ነው። ሌላ ምሳሌ መጨመር እንችላለን። ለምሳሌ the sun rises in the east ካለን the sun rises in the east ይሄኛውም እውነታ ነው ፋክት ነውና the sun rises የሚለው ቨርብ አለ rises present tense ነው ማለት ነው። habitual የሚለው ደግሞ ሌላ ምሳሌ እዚህ ጋር ተቀምጧል። habitual action she always wakes up at 6 p.m. ይላል። she always wakes up at 6 p.m. እሷ ሁሌም 12 ሰዓት እንቅልፏ ትነቃለች ይላል። 6 ሰዓት ፒኤም ትነቃለች። በእኛ 12 ሰዓት ፒኤም ነው፣ ግን ጠዋት ማለት አይደለም ፒኤም ማለት። ኦኬ ስለዚህ በዚህ ሰዓት ይሄ ነገር ምንድነው ሀቢት የሆነባት habitual ማለት ይሄ ለመደባት ነገር ነው ማለት ነው። 12 መነሳት እሷ በቃ ለምዶባታል። ልክ 12 ሲል እንቅልፏ ትነቃለች ማለት ነው። ስለዚህ ይሄ habitual action ነው፣ ልማድ የሆነባት ነው ነገር ነው ማለት ነው። ሁለተኛ past tense ስንመለከተው ደግሞ past tense expresses something happened at the time in the past ኦኬ ባለፈ ጊዜ ውስጥ የተከሰተን ክስተት ለመግለጽ past tense እንጠቀማለን። ኦኬ in the past at a time in the past ይላል። በሆነ ጊዜ ባለፈ ጊዜ በሆነ የተወሰነች ጊዜ አንድ ጊዜ የተደረገ ድርጊት ለመግለጽ ነው የምንጠቀመው past tense። ለምሳሌ he killed a lion ባለፈ ጊዜ ውስጥ አንድ ጊዜ at a time ገለዋል ማለት ነው አንበሳ። ነገር ግን ቨርቡን ስንመለከተው ኪልድ የሚለው ነው። ኪልድ ፓስት ፎርሙ ነው። የኪል ፓስት ፎርም ኪልድ ነው። ስለዚህ ያለፈ ድርጊት ለመጥቀስ እንደሆነ በቀላሉ እንረዳለን ማለት ነው። ሶስተኛ future tense expresses action to happen in the future ወደፊት የሚከሰቱ ድርጊቶችን ለመግለጽ ደግሞ future tense እንጠቀማለን። future tense ደግሞ እንዴት እንጠቀማለን ካልን በምሳሌ ወደፊት የሚደረጉ ድርጊቶችን ወደፊት ፕላን ያደረግን ነገሮችን ለመግለጽ እንጠቀማለን። ኤግዛምፕል I'll go to Canada ይሄ ሰው ካናዳ ለመሄድ አቅዷል ማለት ነው። ፊቸር ነው፣ ገና ነው አልሄደም፣ ወደፊት ነው የሚሄደው ማለት ነው። ይሄንን የምናውቀው ቨርቡን አይተን ነው። ቨርቦች አሁን እዚህ ጋር ሁለት ቨርቦች አሉ፣ ዊል እና ጎ አለ። ስለዚህ ዊል ጎ ይሄ ፊቸር ነው ማለት ነው። ወደፊት ገና ዊል ምናምን ፊቸር ቴንስን ለመግለጽ ነው የምንጠቀመው። I will do it, I will go, I will eat, I will sleep ምናምን ካል ዊል ፊቸር መሆኑን እንደሚገልጽልን። ሌላ ደግሞ ምሳሌ I'm going to eat my lunch ይላል። I'm going to eat my lunch going to የምትለው guys ፊቸር ቴንስ ነው። I'm going to eat my lunch, I'm going to watch movie, I'm going to sleep ምናምን ካለን ይሄኛው going to ፊቸር ነው፣ ገና ነው አላደረገም፣ ላደርግ ነው ስለሚል ቨርቡን ስና I'm going to eat
ልበላ ነው ገና አልበላም አሁን ስለዚህ ገና ወደፊት ነው የሚበላው ትንሽ ጊዜም ይሁን ከአንድ ደቂቃም በኋላ ይሁን ስለዚህ ይሄ ፊውቸር ቴንስ ነው ማለት ነው ስለዚህ እነኚህ ሶስቱን ጀነራል ቴንሶችን ዛሬ ተመልክተናል በእነኚህ ሶስቱ ስር ደግሞ እንዳለ ቅድም ተናግሬያለሁ በእያንዳንዱ ስር በፕሬዘንት ቴንስ ስር አለ በፓስት ቴንስ ስር አለ በፊውቸር ቴንስ ስር አለ በእያንዳንዳቸው ስር የተለያዩ አይነት አሉ ስፔሲፊካሊ የምንጠቀማቸው ነገር ግን ጀነራሊ እነኚህ ሶስቱ ስር ነው የሚካተቱት ልዩነቱ ያው የጊዜ ነው ምክንያቱም ቴንስ ማለት ታይም ነው ብያለሁ ታይሙን ደግሞ የሚነግሩን አረፍተ ነገር ውስጥ ያሉት ምንድናቸው ግሶች ወይም ቨርቦች ናቸው ማለት ነው እነዛን ቨርቦች ተመልክተን የአክሽኑን የድርጊቱን ጊዜ መለየት ዲቴክት ማድረግ እንችላለን ይሄ ነገር ቀላል ይመስላል ነገር ግን በጣም ጠቃሚ ጀነራል ነው ልጅ ነውና እንድትጠቀሙት እመክራችኋለሁ እያንዳንዱ ፍሬ ያሉትን ደግሞ ተራ በተራ መመልከት አለባችሁ ስለተከታተላችሁ አመሰግናለሁ የሚቀጥለው ልዩ በሆነ ቪዲዮ እስከምንገናኝ መልካም ቆይታ ቻው